ሰላም ጤና ይስጥልን እንደምን ከረማችሁ? ይህ ናሁ ቴሌቪዥን ነው። ፕሮግራሙ እይታ ነው። አቅራቢም ደረጀ ነኝ። ዛሬ በሀገራችን ያለውን ወቅታዊ ሁኔታ አስመልክተን እንግዶች ጋብዘናል። እንግዶች ከግራ ወደ ቀኝ ራሳቸውን ያስተዋውቃሉ። አመሰግናለሁ ስለ ግብዣው። ብርሃኑ እባላለሁ። ብርሃኑ ለኝ ሰው የምስራቅ አፍሪካ ፖሊሲ ጥናት ተቋም መስራችና ምክትል ዳይሬክተር ነኝ። እኔም እንዲሁ አመሰግናለሁ። አንዳርጌ ታዬ እባላለሁ። ምስራቅ አፍሪካ የፖሊሲ ጥናት መስራችና የምክትል ዳይሬክተር ነኝ። አመሰግናለሁ። ቴዎድሮስ ፈራው እባላለሁ። ከኤዥያ የመጣው ዲያስፖራ ኢንቨስተር ነኝ። አመሰግናለሁ። ዶክተር ብርሃኑ፣ ዶክተር አንዳርጌ፣ አቶ ቴዎድሮስ እንኳን በደህና መጣችሁ። መጀመሪያ የምስራቅ አፍሪካ ፖሊሲ ጥናት ተቋም ምንድን ነው? መች ተመሰረተ? አላማው ምንድን ነው? ከእርሶ ልጀምር። አመሰግናለሁ። የምስራቅ አፍሪካ ፖሊሲ ጥናት ተቋም የተመሰረተው የተጀመረው ከሁለት ዓመት በፊት ነው። የተመሰረተው በአሜሪካ ነገር ካሊፎርኒያ የሚባል ግዛት ውስጥ ነው። የዚህ ተቋም ዋና አላማው እንግዲህ በምስራቅ አፍሪካ ሀገሮች ወደ 20 ሀገሮች የሚያጠቃልል ነው። በጥናት በፖሊሲና በትግበራ መካከል የሚታዩ ክፍተቶችን ለመሙላት የተቋቋመ ተቋም ነው። በዋናነት የምንሰራው ጥናት ላይ የፖሊሲ ጥናት ላይ ትኩረት በማድረግ ነው። ከዛም በዘለለ ውይይቶችን በማዳበር በተለይ የፖሊሲ ውይይት ወይም ደግሞ ፖሊሲ ዲያሎግ የሚለውን በእንግሊዝኛው ለማስፋፋት ነው። እንዲሁም በዚህ ዙሪያ ለትግበራ የሚያመቹ ስልጠናዎችን በመስጠት የአቅም ግንባታ ላይ እንሰራለን። የፖሊሲ ላይ እናማክራለን። እንዲሁም ደግሞ ኮሚኒቲ ዴቨሎፕመንት ከባቢውን ልማት ላይ ትኩረት አድርገን ነው የምንሰራው። ለዚህ ዋና ዋና አላማ የተቋቋመ ነው። ሌሎችም እንግዲህ ዘርዘር ያሉ ነገሮች አሉ። ዌብሳይታችን ላይ በመግባት ሰዎች ማየት ይችላሉ። አመሰግናለሁ። አሁን ያሉትን ነገር ሲናገሩ አንድ በውስጥ ያስቀመጧት ነገር አለች። እንደውም ለእናንተ ተቋም መነሻ እሱ ይሆናል ብዬ ገምታለሁ። ፖሊሲና ትግበራ መካከል ልዩነት አለ። ይሄ ልዩነት በብዙ ሀገሮች ይታያል። እኛ ሀገር በተለይ ደግሞ ወደ ዋናው ጉዳይ እንኳን እንደ መንደርደሪያ ይሆነናል። ይሄ ነው ችግሩ ብለን እንገምታለን። ፖሊሲና አፈጻጸም እንለዋለን። ፖሊሲው ጥሩ ነው፣ አፈጻጸሙ ችግር አለው ይባላል። እስቲ ዶክተር አንዳርጌ ምን ማለት ነው ይሄ? ትንሽ ከፈቀድክልኝ መለስ ብዬ ኢስት አፍሪካን ፖሊሲ ሪሰርች ኢንስቲትዩት ወይም በምህጻረ ቃሉ ኢፕሪ በኢፕሪ ዳት ኦርግም ዘርዘር ብሎ ሳ ላይ ተቀምጧል። ይሄ በፖሊሲና በትግበራ መካከል አንዱ በትልቁ እኛ የምንመለከተው ፖሊሲ ራሱ ፎርሙሌት በሚደረግበት ጊዜ በአብላጫው ኮንቴክስትን ሚስ ያደረገ እየሆነ የምንመለከተው ነው። ፖሊሲ አንዳንድ ጊዜ ካት ኤን ፔስት የሚሆንበት ሁኔታ አለ። ጥናትም ተጠና ተብሎ ደግሞ ፖሊሲውን ያጠናው ዴን ፖሊሲውን የሚተገብረው ወይም ፖሊሲ ተግባሪው ፖሊሲ አውጪው ከነን ፖሊሲ ተግባሪው በእነዚህ መካከል ይህንን የፖሊሲ ይዘት መረዳት የተረዱትን ደግሞ ወደ ተግባር ማምጣት ዘ ሚሲንግ ሊንክ የምንለው እኛ ወይም በመካከል የጠፋው ኤለመንት እሱ ነው። ብዙ ፖሊሲዎች ፖሊሲ አውጪዎቹ ራሱ ምን እንደሆኑ ሳይረዱ ፖሊሲ ተብለው አዳፕት ሲደረጉ እናያለን። ከዚያ ደግሞ ወደ ኢምፕሊመንቴሽን እንምጣ ብለን ስንል ማለት ነው ፖሊሲው ራሱ ምን እንደሆነ ሳንገነዘበው አፈጻጸም ላይ ስንመጣ ደግሞ የሚኖረውን ጋፕ እንመልከተው በሰፊው ማለት ነው። ፖሊሲ አውጪ መቼም በአንድ ሀገር ላይ ትልቁ የፖሊሲ አውጪ ህግ አውጪ ነው። ፖሊሲ በተለያየ ደረጃ ሊቀረጽ ይችላል። በተለያየ ፖሊሲ አውጪ ይኖራል። በአንድ ሀገር ውስጥ አንዱ ከህግ አውጪ የምንጀምረው ነው። የአንድን ሀገር አቅጣጫ ፖሊሲ ተነድፎ የትምህርት ፖሊሲ ይባል ምን ይባል ይህንን የሚያጸድቀው ክፍል ራሱ ይረዳዋል ወይ? ያ መረዳት እንዲፈጠር የሚሰሩ ስራዎች አሉ ወይ? ከዚያ በኋላ ደግሞ ያ ፖሊሲ ከተቀረጸ በኋላ ወደ ተግባር ለማሻገር የሚያስፈልገው ዝግጅት፣ ይሄም እንግዲህ የሰው ኃይል ዝግጅት ሊሆን ይችላል። ፖሊሲውን ራሱ መረዳት
እና ይሄን ፖሊሲ በዚህ በኮንቴክስቱ ወደ ተግባር ማምጣት ትልቁ ሚስ የሚደረግ ሊንክ ነው ብለን እናስባለን። በርግጥ እንግዲህ ከዚህ በፊት በዚህ ሀገር በኢትዮጵያ ያለው የፖሊሲ ፕራክቲስ ምናቀው ፖሊሲ አንዳንድ ጊዜ ለጥቂት ሰዎች የሆነ ነገር ማረክ ስለፈለጉ ፖሊሲ ተብሎ አንድ ነገር ሲወጣ እና ያለን ከዛ እንግዲህ አስቡት ትግበራ ላይ የት መቼ እንደምንደርስ እንዴት እንደምንደርስና በዚህ መካከለ ያለው ሜስ እንግዲህ ይሄ ሁሉ አንዱ ጋፕ ነው ብለን አይደንቲፋይ እናረጋለን። እንደ ኢፕሪ ወይም እንደ East African Policy Research Institute የኛ ሮል ወይም እኛ ለአበረክት እንችላለን ብለን ምናስበው ነገር ጥቂትም ቢሆን አሁን ባለንበት የለውጥ ሂደት እንግዲህ ትልቁ ጩኸት የፖሊሲ ጩኸት ነው። ፖሊሲ ኢኮኖሚ ፖሊሲ የፖለቲካ ፖሊሲ የዚህ ፖሊሲ የዛ ፖሊሲ የታለ ምንድነው እየተባለ ይባላል። እንግዲህ እቺ ሀገር ወደ ይሄንን የጀመረችው ለውጥ ወደፊት ከገባች ብዙ አዳዲስ ፖሊሲዎች እንግዲህ ልናይ ነው ማለት ነው። በልክ እንደቀድሞ እነዚህ ፖሊሲዎች ከሚቀረጹበት እስከ እንግዲህ አዳፕት የሚደረጉበት ከዚያም በኋላ እስከሚተገበሩበት ባለው ሂደት ውስጥ እንደ ኢፕሪ ይሄንን የለውጥ ሂደት ጥቂትም ብትሆን ለማገዝ ካለን ፍላጎት ነው እንግዲህ እዚህ አዲስ አበባ የኢትዮጵያ ፊልድ ኦፊስ ለመክፈት ወደዚህም እንግዲህ የመጣ ነው። ምስራቅ አፍሪካ ነው የሚያካልለው ይሄ ነገር። ለምን ምስራቅ አፍሪካ አላችሁ? ጥሩ ነው፣ በጣም ጥሩ ጥያቄ ነው። የምስራቅ አፍሪካ ብለን ምንለው ለምሳሌ እንግዲህ ከሳው ሱዳን ጀምር፣ ሳው ሱዳን፣ ኢትዮጵያ፣ ኬንያ፣ በዚህ በኩል ሶማሌ፣ ጅቡቲ፣ እነዚህ ሀገሮች በጋራ የሚጋሯቸው በርካታ ኦፖርቹኒቲዎችም አሉ ቻሌንጆችም አሉ። እና አንዳንዴ እንደውም ኤግዛክትሊ ሲሚላር እስከ መሆንበት ደረጃ ኖት ኦንሊ ተመሳሳይ እና የሚጋሩት መሆናቸው አንዱ ጋ አንድ መፍትሄ መጥቶ ሌላው ጋ ሳይመጣ ግብ ላይ ራሱ መድረስ ይቻላሉ የሚለው አጠያያቂ ነው የሚሆነው። በሴኩሪቲ የምንበለው በኢኮኖሚ የምንበለው በሌሎች ነገሮች ማለት ነው። እና ይህን ኢስት አፍሪካ ብለን ስንል ምንም እንኳን መነሻችን ወይም ትልቁ ፎከሳችን ለጊዜው ኢትዮጵያ ቢሆንም በአካባቢው ካሉ ተመሳሳይ ተቋማትም ጋር በመተባበር ልምዶችን መለዋወጥ የሚቻልበት አንዱ ጋር የሰራውን ሌላው ጋር ሊጋራው የሚችልበትን እንዲሁ የሰው ኃይልንም ደግሞ ከነዚህ የተለያዩ ሀገሮች ጋር አብሮ በመስራት እነዚህ የጋራ ችግሮችም የጋራ ደግሞ ኦፖርቹኒቲዎችም ያላቸው ሀገሮች የሚጋሩት እንዲሆን የፖሊሲንም ፍሮም ፎርሙሌሽን ቱ ኢምፕሊመንቴሽን ያለውን ሂደት የሚጋሩትም ነው ብለን እናስባለን። እና ኢትዮጵያ ብለን ከመጥበቡ ሰፋ አድርጎ ያንን መመልከቱ ተገቢ ይመስለናል። ይህን አሁን በቅርብ እንግዲህ ዶክተር አብይ ወደ ፕራይም ሚኒስተርነት ከመጣም በኋላ ይህንን ነገር እንግዲህ በሰፊው ሲናገርም እንሰማለን። እና እኛ እንደውም ተጋጋዥ ነገር ሆኖ አገኘ ነው። ምክንያቱም ከራሳችን ነገር ወጥተን በአካባቢያችን ያሉትን ለምሳሌ እኛ አሁን ትልቁ የንግድ ልውውጣችን ከሶማሌ ጋር ነው። ብዙ ሰው ይህንን ላይገነዘበው ይችላል። ከሶማሌ ጋር ትልቅ የንግድ ልውውጥ አለኝ ብለህ ስትል የምታወጣው የንግድ ፖሊሲ እዚሁ ጋር ጎረቤት ያለውን ሁኔታ ግንዛቤ ውስጥ ያስገባ ሊሆን ይገባል ማለት ነው። ስለዚህ እነዚህ ትስስሮች አሉ። እነዚህ ትስስሮች ባሉበት ሁኔታ ውስጥ ስለ ፖሊሲ ስናስብ ስለ አንዲት አገር ብቻ ሳይሆን ተያያዥ የሆኑ አገሮችና ቅድም እንዳልኩት ኦፖርቹኒቲም ቻሌንጅም አብረው ሼር የሚያደርጉ አገሮችን አብሮ አካቶ መመልከቱና አብሮ መስራቱ ጠቀሜታ አለው ብለን ስለምናስብ ድርጅታችሁ ወቅታዊ ነው። ወቅታዊ በመሆኑ ኢትዮጵያ ውስጥ ምን ልታደርጉ ትችላላችሁ? በጣም ትልቅ ጥያቄ ነው እሱ። ዶክተር አንዳርገ እንዳነሳው አሁን ባለው ነባራዊ ሁኔታ በጣም ብዙ ማድረግ የምንችላቸው ነገሮች አሉ። ለምሳሌ ላለፉት 3-4 ወራት የተነሱና የኢትዮጵያን ህዝብ ቀልብ የገዙ ማት ነገሮች አሉ። ለምሳሌ እርቅ፣ ብሔራዊ መግባባት፣ ይሄ ደግሞ የፖለቲካው ምህዳር ማስፋትና የተለያዩ የፖለቲካ ድርጅቶችን ያቀፈ ውይይት ማካሄድ፣ ሀገራዊ ወይም ብሔራዊ ተሃድሶ ናሽናል ሪፎርም፣ እንዲሁም ደግሞ የተለያዩ ፖሊሲ ሪቪዥኖችም የተጀመሩ አሉ። አሁን ለምሳሌ የትምህርት ፖሊሲ ኦልሬዲ ፍኖተ ካርታው ተዘጋጅቶ እየተሰራ ነው። የሁማን ሪሶርስ ሞቢላይዜሽን፣ እነዚህ ጥሩ ጥሩ ነገሮች ናቸው። ልክ ስማችሁ ሲጠራ ኢትዮጵያ ውስጥ እርቅ ማውረድ አለበት ሲባል እያንዳንዱ ኢትዮጵያዊ ደስ ይለዋል። ግን እንዴት ነው የሚወርደው ነው ጥያቄው። እርቅ ማንና ማንን ነው የምታስታርቀው? ማንና ማን ነው የተጣላው?
ይሄ ነገር አንዳንድ ጊዜ እንደውም እርቅ ከማውረድ ወደ ሌላ መጥፎ ነገር ሊወስድን የሚችል አዝማሚያ የሚያሳዩ ሰዎች ህዝብና ህዝብ የተጣላ አስመስሎ የሚያቀርቡ ሰዎች አሉ። ስለዚህ ለምሳሌ እንደ ኤፕሪ የኛ ተቋም ነባራዊ ሁኔታ ለምሳሌ ኢትዮጵያ ውስጥ የተፈጠረው ግሪቫንስ የቱ ጋር ነው ያለው? ማን ነው ማን ላይ ግሪቫንስ ያለው? እሱን ማጥናት አለብን፣ እሱን መረዳት አለብን። እሱን ከተረዳ በኋላ እርቅ ማውረድ ትሩስ ቴሊንግ ነው ሪኮንሲሊየሽን የሚባለው ሌሎች ሀገሮች የተሞከረ ነገር ነው። ከዚህ በፊት ግን ሲሞከር የራሱ የሆነ ኮንቴክስት አለው። ነባራዊ ሁኔታ የተረዳ መሆን አለበት። ለምሳሌ የሳውዝ አፍሪካን ሞዴል ዓለም ላይ የማይነሳበት ቦታ የለም። የሳውዝ አፍሪካን ሞዴል ይነሳ። የሳውዝ አፍሪካን ሞዴል አንጥታውን እዚህ ሀገር ላይ ተገብራለሁ ብትል ትክክል አይደለም። ምክንያቱም የተለየ ኮንቴክስት ነው። እዛ አፓርታይድ ነው ያለው፣ ኮሎናይዘር ነው ኢንዲጂነስ ህዝብ ሲጎዳ የነበረው። እንደዚህ አይነት ነገር የለም እኛ ሀገር ላይ። እንደው ግሪቨንስ ቢኖር በህዝቡና በገዢው መደብ መካከል ነው የሚኖረው። እነዚህ ሁለቱ የተለያየ ሳይኮሎጂካል ዲማንድ አላቸው ማለት ነው። ከዚህ ግሪቨንስ ለምሳሌ ህዝቡ ፓወርለስ ሆኖ ያንን ጉልበት ማግኘት ፈልጋለሁ የሚል ከሆነ ገዢ መደቡ ደግሞ ይሄን በማድረጌ ህዝቡ እኔ ላይ ግሪቫንስ ስላለው ሞራሊቲ ጥያቄ ያለው ማለት ነው። የሞራል ሳቲስፋክሽን ይፈልጋል። እምት ዴቨሎፕ የምታደርገው የሪኮንሳይሌሽን ሞዴል እነዚህን የተለያዩ ሳይኮሎጂካል ዲማንዶችን ሳቲስፋይ የሚሆን መሆን አለበት እና በዛ መንገድ ያለውን ሁኔታ ተጠንቶ ሞዴል መዘጋጀት አለበት ማለት ነው። ከዛ በኋላ ያ ሞዴል በተለያዩ ስትራቴጂዎች ይተገበራል። ሀገሪቷ ውስጥ በዛ መንገድ እርቅ ማውረድ ይቻላል። ይሄ ናሽናል የሆነውን ብሮድ የሆነውን ነገር ማለት ነው። ሪፎርሙን ከወሰነ እንደዛው ነው። ምንድን ነው ሪፎርም መደረግ ያለበት? ቱ ዋት ኤክስቴንት? ምክንያቱም ሪፎርም የሚለው ይሄ ተሐድሶ የሚለው ኮንሰፕት ኮንትሮቨርሻል ነው። የተለያየ ቦታ የተለያየ ትርጉም ይኖረዋል እና እኛ ሀገር ላይ የሚያስፈልገው ተሐድሶ ምን አይነት ነው? ለምሳሌ የመንግስት ተቋማትን ከወሰን ፍርድ ቤትን፣ ፖሊስን እንደዚህ አይነት ለህዝቡ ለሁሉም ህዝብ እኩል ጠበቃ መሆን የነበረባቸውን ኢንስቲትዩሽኖች በተወሰነ አካል ተይዞ ወይም በፓርቲ ተይዞ ህዝቡ እምነቱን ያጣበት ሁኔታ ነው ያለው እና ህዝቡ ያንን እምነቱን መልሶ እንዲያገኝ መንግስት ላይ ፌዝ እንዲኖረው ሪፎርሙ ያንን ሳቲስፋይ በሚያደርግ መንገድ ነው። ያ ደግሞ መመዘን አለበት። መመዘን አለበት ስንል መጠናት አለበት ማለት ነው። በምን ያህል ሌቭል ሪፎርም ቢደረግ ነው ህዝቡ እዚህ መንግስት ላይ ፌዝ የሚኖረው? ኖት ነሰሰርሊ አሁን ያለው መንግስት፣ ወደፊትም የመንግስት ተቋማት ላይ ህዝቡ እምነት እንዲያሳድር ይሄ ነገር ሪፎርም ሲደረግ ያተለክቶ መሆን አለበት። ኤፕሪ እንግዲህ ለዚህ የሚሆኑ መነሻ ጥናቶችን በማድረግ የተለያዩ ሀገር ኤክስፒሪየንሶችን በመሰብሰብ ሞዴል በማዘጋጀት ሪኮመንዴሽን ያቀርባል ማለት ነው ለመንግስት። በዚህ መንገድ እዚህ ሀገር እንዲህ ተሰርቷል፣ እዚህ ሀገር ይሄ ቢደረግ በዚህ መንገድ የኛን ሁኔታ ሊያሻሽል ይችላል። ኢንክሉዚቭ ዲያሎግ ለምሳሌ ሁሉም ሰው አሁን 100 የሚጠጋ የተቃዋሚ ፓርቲ ነው እዚህ ሀገር ውስጥ ያለው ተጠርቶ ገብቷል። በየቦታው ትንንሽ ስብሰባዎች እየተደረጉ ነው እና የኢትዮጵያ የፖለቲካል ሳይኮሎጂው ራሱ አንዱ ፖለቲካ ፓርቲ ቁጭ ብሎ የሌላኛውን ፖለቲካ ፓርቲ ፕሮግራም አዳምጦ ከኛ ጋር ምን ያመሳስለዋል፣ ምን ይለየዋል፣ የሚለየንን እንዴት እናጥብ፣ የሚያመሳስለንን ደግሞ እንዴት እናጉላ፣ የጋራ አገር እንዴት እንገንባ የሚለው ነገር ላይ ነው ማለት ነው የሚነጋገሩት። ኢንክሉዚቭ ዲያሎግ ሲባል ይሄ ነው። ኢንክሉዚቭ ዲያሎግ ሲባል ግን ሁሉም ሰው ማንም የፈለገ እኔም ዛሬ ሰርቼ ገብቼ መሳተፍ ይችላለሁ ማለት ነው ወይ? ምን አይነት ሚኒመም ሪኳየርመንት ያስፈልጋል ያንን ለመጀመር የሚለው ነገር በጥናት መቅረብ አለበት። ቢያንስ እነዚህ ፓርቲዎች የራሳቸው የሆነ ሮድ ማፕ ማቅረብ አለባቸው። እኛ ማድረግ የምንፈልገው እንደዚህ ነው። ታስታውሱ እንደሆነ 2005 ይመስለኛል ወይም 2010 ምርጫ ጊዜ ገዢው ፓርቲ የሆነ ጋይድላይን አዘጋጅቶ ነው እያንዳንዱ ፖለቲካ ተቋም ይህን ጋይድላይን ካልፈረመ የሆነ ውይይት ውስጥ አይሳተፍም ያለበት። እንደዚህ አይነት ጠርናፊ የሆነ ጋይድላይን ሳይሆን ሁሉም ፓርቲዎች የራሳቸውን አስተዋጽኦ አድርጎበት ከዛ ደግሞ እዛ ውስጥ ተሳትፎ ከተሳተፉ በኋላ እንግዲህ የጋራ የሆነ አጀንዳ ለመቅረጽ የሚሄዱበት የራሳቸውን ብቻ ተናግሮ የሰውን አለማዳመጥ ሳይሆን የጋራ አጀንዳ ለመቅረጽ ነው እነዚህ ሰዎች አብሮ የሚቀመጡት እና ሀገራዊ የሆነ ቪዥን እንዲመጣ
እንደዚህ አይነት ጋይድላይኖችን ማዘጋጀት ከዛም አልፎ መጀመሪያ እንደተጠቀስኩት ለአንዱ የኛ በጣም ክሪቲካል ኮንትሪቢዩሽን ብለን የምንለው ፋሲሊቴቲቭ ስኪል ነው። ሰዎች ሲነጋገሩ በጣም ሙያዊ በሆነ መንገድ በመረጃ ላይ የተመሰረተ ክርክር በማድረግ ትልቁን ጎል በማሰብ እንዲሄዱ ማድረግ ነው። ለዛ ደግሞ ስኪሎች አሉ። ሳይንቲፊክ የሆኑ ፋሲሊቴቲቭ ስኪልስ አሉና እነዛን ስኪሎች እኛ ሀገር ላይም በማምጣት እነዚህ ፖለቲካ ፓርቲዎች እሱም ተጠቅሞ በጣም ሰፊ ከሚመስሉ ልዩነታቸው ወደ ክሎዥር መጥቶ ሀገራዊ የሆነ ነገር ይዞ እንዲወጡ ለመርዳት ነው ማለት። ከዚህ ጋር በተያያዘ በዋናነት ጥናት እንሰራለን፣ ከዛ ፖሊሲ ሪኮመንዴሽን እናቀርባለን፣ ከዛ የተለያዩ ሞዴሎችን እናቀርባለን። አሁን ለጊዜው እንግዲህ አስበን የመጣ ነው እንደ ኮላቦሬቲቭ አይዲያ ይዘን የመጣ ነው። እነዚህ ናቸው ግን በጣም ብዙ ሌሎች ሰፊ የሆነ ነገሮች መስራት ይቻላል። ግብ አለ። ብዙዎቻችን በሀገራችን ደረጃ ግቦች ተቀምጠዋል። መዳረሻ ነገር ይፈልጋሉ፣ ስትራቴጂ። ያ ስትራቴጂ መለካት አለበት፣ ህዝቡ መሳተፍ አለበት። ግን አሁን ኢሞሽን ውስጥ ነው ያለ ነው፣ ስሜት ውስጥ ነው ያለ ነው። ቴዎድሮስ ስሜት ውስጥ ከስሜት እየወጣን አይደለም ያለ ነው። ምን ይላሉ እዛ ላይ? አዎ ዶክተር እንደተናገረው ፖሊሲዎች ብዙ ጊዜ መሞከሪያ አይነት ሁኔታዎች ነበሩ ያሉት ኢትዮጵያ ውስጥ። እኔ እንኳን ከውጭ ከመጣሁ በዚህ በአስር ዓመት ውስጥ አንድ ጊዜ ቢፒአር በሚል ግድግዳዎች ቢሮ ውስጥ በሙሉ ተንደው ሰዎች አዳራሽ ውስጥ እየተቀመጡ ስራዎች ይሳለጣሉ በሚል መንፈስ የተሞከረ ሙከራ ነበር። ከዛ ደግሞ እንግዲህ አንድ ሙከራ ሲሞከር ብዙ ነገር ጠፍቶ ነው፣ የሀገር ንብረት ጠፍቶ የሀገር ብዙ ነገሮች ሄደው ነው የሚሞከረው። ያም ሊያስኬድ አልቻለም። ከተወሰነ ዓመት በኋላ ደግሞ ከተወሰነ ቆይታ በኋላ ስመለስ ካይዘን በሚል ሰስቴነብል ዲቨሎፕመንት ከጃፓን የተቀዳ የተወሰደ ነገር መጥቶ በሙሉ ስለ እሱ ሲወራ ሚዲያውን በሚያጨናንቅ መልኩ ሲነገር እንሰማ ነበር። እንደዚህ እንግዲህ ፖሊሲዎች እየመጡ ሲሞከሩ እንደተባለው ጥናታዊ የሆነ ነገር ብዙ ኢትዮጵያውያን ምሁራን አሉ ከኛ ሀገር ሁኔታ ወጋ ይሄዳሉ የሚለውን ነገር ሳይለካ ነው ብዙ ጊዜ የሚደረገው። እና እኔ በጃፓን ነዋሪ እንደነበርኩ የካይዘን ፖሊሲ ኢምፕሊመንት ሊደረግ ነው ኢትዮጵያ ውስጥ ሲባል ቢያንስ እዛ የነበርንን እንኳን ኢትዮጵያውያኖችን ይሄ ነገር እንዴት ነው ሊሰራ ይችላል ወይ፣ ከኛ ነባራዊ ሁኔታ ጋር ሊሄድ ይችላል ወይ የሚል እንኳን ጥያቄ የሚቀርብበት መድረክ አልነበረም። እና 10 ዓመታት ከኖርን የዛን ሀገር ባህል ፖሊሲው ምን ላይ ነው የተመረኮዘው፣ ካልቸራቸው ተዛማጅነቱ እንዴት ነው፣ ራሱ ሶሳይቲው ምንድን ነው በኢትዮጵያና በጃፓን መሀል ያለውን የሚለውን ነገር ለማየት ለመለካት የሚያስችል ግብአት መስጠት እንችል ነበር። እና ፖሊሲውን አየ ነው አንደኛ በጃፓንና በኢትዮጵያ መሀል ያለው ያስተሳሰብ በጣም ብዙ ልዩነት አለ ካለ ጃፓን ውስጥ ብናይ የጃፓን ህዝብ ተከታይ ህዝብ ነው። አብዛኛው 5% መሪ፣ 95% ተከታይ ነው፣ የተባለውን የሚፈጽም ነው። የኢትዮጵያ ህዝብ ደግሞ ባለፉት ሂደቶች የነበረው ጉዳይ አኳያ ከደርግ ጊዜ ጀምሮ ወይም ደግሞ ከኃይለ ስላሴም ጀምሮ ብንሄድ ተጠራጣሪነትን እየሰፈነ የመጣና በኃይልና በጉልበት ስልጣን እየተነጣጠቀን የመጣንበት ነው። የነበረውም ስርዓት ብንሄድ ቀደም ሲልም በተጠራጣሪነት መንፈስ ላይ የተመሰረተ ነገር ነበር። ስለዚህ መንግስትን የሚከተልበት ነገር አይደለም። እነሱ ያስቀምጡት የዛሬ 40-50 ዓመት መንግስት ይመራል፣ ሲመራ ህዝብ ይከተላል። የሚከተልበት መንገድ መንግስት በጣም እጅግ በጣም ታማኝ ነው፣ ሎያል ነው፣ ለሀገር የሚያስብ ነው፣ በተለያየ ነገር ውስጥ የተዘፈቀ አይደለም። ስለዚህ እምነት ስላለው ህዝቡ ይከተለዋል። ስለዚህ አታድርግ የሚለው ነገር ከልጅነት የተማሩበት ነው። ወላጅ ለልጁ ለምን እንዲል እድል አይሰጠውም ነው ጃፓን ሀገር። አንድ ነገር አታድርግ ሲለው
ለምን ካለው ናንዴ ጃናዮ ይላል ጃፓን ለምን አይባልም ብሎን የሚያሳድገው እና ተከታይ ነው ከልጅነታቸው የቀረጿቸው ስለሆነ መንግስት ጥሩ ፖሊሲ ይዞ ከመጣ ተከታይ ህዝብ ነው እና የሚሄድ ነው የሚከተል በኢትዮጵያ ውስጥ ግን ቶታሊ ከዚህ የተለየ ነገር ነው ያለው ያንን አስተሳሰብ ያንን ነገር እንደወረደ አምጥቶ እዚ ኢምፕሊመንት አደርጋለሁ ማለት አይሰራም ሊሰራም ይችላል ብለን አናስብም በፒፒአር ጊዜ የተጀመረው ነገር እንደገና በካይዘንም ደግሞ መጣ ሁለተኛ ነገር እና ሁሉ ጊዜ መሞከር ያለን እየመጣ አንድ ነገር ትምርት ሲባል የትምርት ፖሊሲ የሚመጣው ከማሌዥያ ከሌላ ቦታ ይባላል እንዴ በኢትዮጵያውያኖች እንደነዚህ አይነት ባሉ ተቋማት ኢትዮጵያዊ ውስጥ ደማቸው ውስጥ ባሉ ሰዎች ባለሙያዎች እገዛ የሚደረግ ነገር አይደለም አብዛኛው ጊዜ የሚደረግ እንዳለ ከሌላ የሚመጣ ነገር ነው ያለው እና እዛ ላይ እንደዚህ ኢትዮጵያ ውስጥ መጥተው ሊሰሩ እድል ያደረጉ ካምፓኒዎች መምጣታቸው ትልቅ ነገር ነው። እንግዲህ ይሄ ከሆነ ፖሊሲው ላይ በበቂ ሁኔታ ማስቀመጥና አንድ ፋውንዴሽን አድርገን መነሳት ከቻልን ወደ ተሻለ ነገር ልንሄድ እንችላለን የሚል ታሳቢ አድርገን ብንነሳ የተሻለ ነው። አሁን ያለው አቅጣጫ የተሻለ ነገር ነው። አሁን እንግዲህ ወደ ካረንትሊ ወዳለው ነገር ደግሞ ስንመለስ አሁን ያለው ሁኔታ ለውጡ እንዳለ እናያለን። ለውጡ ግን ወርዶታች በፖሊሲና በኢንስቲትዩት ተደግፏል የሚለው ገና ነው። እዛ ላይ አልደረስም። አሁን እንደው ቮለንተሪሊ ክብር ጠቅላይ ሚኒስትሩ ባቀረቡት ሐሳቦች ላይ ያው በመደመር ታሳቢ ብዙ ነገሮችን እናያለን። ይሄ ገና ነው። በሂደት የሚጠራ ነገር ነው። ግን ጊዜውን ጠብቀን ካልሄድን ደግሞ አስቸጋሪ ነው። ምክንያቱም ቃል የእምነት ዕዳ ነው የሚባለው። ቃል የተገቡ ነገሮች በመንግስትም በኩል ቶሎ ተግባራዊ የሆኑ በፖሊሲ እየተደገፉ በህግ እየተመሩ የሚሄዱበትን አቅጣጫ ካልያዘ በእንደዚህ ሁኔታ በሞራል ብቻ ዝም ብለን ተነስተን እየተከተልን ከሄድን የተወሰነ ጊዜ ነው የሚሄደው። ከዛ በኋላ ያ ነገር እየጠፋ እየመነመነ ነው የሚሄደው። እኔ እንደውም እንደዚሁ እንደ ሞቀ እንደ ጋለ የሚከድበትን ነገር ቶሎ ካልተመቻቸ አደጋ አለው ብዬ ነው የማስበው። ማመቻቸቱ ምን ማለት ነው? ለምሳሌ ኢንስቲትዩት ቶሎ መገንባት አለበት። አጋዥ የሆኑ ኃይሎች ቃል የተገቡ ነገሮች ላይ አጋዥ የሆኑ ነገሮች በስርዓትና በህግ ተቀርጸው መሄድ አለባቸው። እነዚህ ነገሮች ካልታከሉበት ቃል የተገቡ ነገሮች ተግባራዊ ካልሆኑ ኢንስቲትዩት የሚደግፈው ከሌለ የጠቅላይ ሚኒስትሩ ንግግርና ቃል የተገባው ነገር ብቻውን ይዞ ሊሄድ ይችላል ብዬ አላስብም። ስሜት ብቻ ይሆናል። እንዲሁ ስሜት ጊዜያዊ ነገር ማብረጃ ጊዜያዊ ነገር ማስታረቂያ ይሆናል ብዬ ነው እንጂ ምለው ከዛ ያለፈ ነገር ዘላቂነት አይኖረው። ምን ትላላችሁ እናንተ? አሁን ያለውን ወቅታዊ ሁኔታ እንዴት ታውታላችሁ? አሁን አቶ ቴድሮስ ሲናገር በነበረው ላይ አንድ ለተ ነገር ልጨምር። ትንሽ መለስ ብለን ወደ ኋላ ብንመለከተው እኛ ሀገር አሁን አይ ቲንክ ጠቅላይ ሚኒስትሩ የተመረጠው ኤፕሪል ውስጥ ነው እና በሌሎች ሀገሮች ኤክስፒሪየንስ አዲስ መሪ ወደ ስልጣን ሲመጣ ብዙ የዝግጅት ጊዜዎች አሉት። የተለያየ ፖሊሲ ቾይዞችን አማካሪዎች በተለያየ ዘርፍ እየሰበሰበ እያማከረ አሁን ያለውን ነው መንገፋው እና ሻሽለዋለን አዲስ ኢንትሮዲዩስ እናረጋለን ያንን ደግሞ ሐሳብ ይዞ ወደ ህብረተሰቡ እየሄደ እየተማከረ የህዝብንም ደግሞ ኦፒኒየን ያገኘ አዘጋጅቶ ራሱንም የሚሸጠው በፖሊሲ ነው። እንዲህ ላረግ ነው የኢሚግሬሽን ፖሊሲውን እንዲህ ላረግ ነው። ለምሳሌ አሁን ባለፈው ስንሰማ ነበር ባለፈው አሜሪካ ነገር ምርጫ ትሬድ ፖሊሲ ይሄ ነው የሚሆነው እኔ መጀመሪያ ከዚህ በኋላ ማስቀድመው አሜሪካን ነው የመሳሰሉ ነገሮች አንዳንድ ኦፍ ኮርስ ነዛም ስሎጋን ይሆናሉ በብዙ ግን ያንን እንዴት ነው አሜሪካን ማስቀደም የምችለው ምን በማድረግ ነው ብሎ የተለያዩ ሰዎችን በዛ ዙሪያ እንግዲህ ባለሙያዎችን ሰብስቦ ራሱን አዘጋጅቶ ወደ
ኦፊስ ይመጣል፣ ወደ ስልጣን ይመጣል። ወደ ስልጣን እንደመጣ የሚጠበቅበት ያንን ፖሊሲ ሪፋይን አርጎ ወደ ተግባር መሄድ ነው የምትጠብቅበት። ድምፅህን የሰጠኸው ያንን እንዲያደርግልን መቼ ነው የሚሆነው እያልክ ካሌንደር ትቆጥራለህ ማለት ነው። በኋላም ዶክተር አብይ ከተመረጠ በኋላ ስለ አንዳንድ ነገር 90 ቀን 60 ቀን የሚባል ነገር ሰምታችኋል። ከዛ እንግዲህ የኮረጅ ነው አስተሳሰብ ነው። በርግጥ እኛ ሀገር ግን እንዴት ነው ዶክተር አብይ ወደ ስልጣን የመጣው? አንድ ቀን እንግዲህ ኢህአዴግ ይህን ታሪክ በዘርዘር አድርጎ ይነግረን ይሆናል እንግዲህ። ምክንያቱም እሱም ብዙ ነገሩም ሚስጥር ነው፣ ያው መላምት ነው። አንዳንዱ የተሰጠንን ትንንሽ ነገር አንድ ላይ አቀናጅተን ነው። ባጭሩ ግን ማለት የሚቻለው ከህዝብ የነበረው ግፊት እናም ደግሞ በዛው በኢፒአርዲኤፍ በዚሁ ኢህአዴግ ውስጥ የነበረው ደግሞ ሽኩቻ አንድ ላይ ተደማምሮ የተወሰኑትን ወደፊት እንዲገፋ አምጥቷል። እነዚህ ሰዎች በየቀኑ እንዳይገደሉ እንዳይሞቱ እየሰጉና እየፈሩ እዛ እንደርሳለን ወይ እንጂ ፖሊሲ እያጠኑ ለህብረተሰብ እያስተዋወቁ አይደለም የተመረጡት። ስለዚህ አሁን ከተመረጡ በኋላ ሪቨርስ ኢንጂነሪንግ የሚባል ኮንሰፕት አለ አይደለም? ሪቨርስ ኢንጂነሪንግ ነው። ኦፊሱ ተሰጥቷል፣ ምንድን ነው የምታደርገው? ኦኬ በቃ እየዞርኩ ደግሞ ልነጋገር እስቲ ከዚህ ህብረተሰብ ጋር። ከዛ ለምን ዞረ ብለንም የምንተችበት ጊዜ ነበር። ምክንያቱም ያ መሰራት የነበረበት ቀደም ብሎ ነው፣ አልተሰራም። የእኛ አገር ሪያሊቲ ያ ነው። ይህንን ሪያሊቲ እንዳለን አገርና አሁንም ያለው ደግሞ ሊደርሽፕ በዚህ ሪያሊቲ ውስጥ እንደመጣ ምንድን ነው ሊያደርግ የሚችለው? በመጀመሪያ ደረጃ ሰውን ራሱ ኢሞሽናል ኢንጌጅ ማድረግ አለብን። አሁ ይሄ የሪስፕሮቲቲ ፓወር የሚባል ነገር አለ። ምክንያቱም እንደ ጠቅላይ ሚኒስትር ወደፊት እንደመጣ የሚባለው ነገር ምንድን ነው? ምንም ፓወር የሌለው ሰው ቢመጣ ምን ጥቅም አለው? የቀድሞውንም ጠቅላይ ሚኒስትር እኮ እንዲሁ ነበሩ የሚባል ነገር ነበር። እውነት ነው፣ እውነትነት የሌለው አይደለም። ግን ያንን የፖለቲካ ፓወር ራሱ ለመያዝ እና ለማግኘት ያንን ሪስፕሮሲቲ ፓወር ቢልድ ለማድረግ ወደ ህብረተሰቡ እየሄደ ምን ማድረግ ነበረበት? ጠቅላይ ሚኒስትሩ በየአካባቢው ላይ ስንሰማው እንደነበረው ምንድን ነው ግሪቨንሳችሁ? ምንድን ነው ችግራችሁ? እንዲህ ነው የማስበው፣ ይሄንን መሻሻጥ ማለት ነው። እርሶ እንዲህ የሚያደርጉ ከሆነ ከእርሶ ጋር እንቆማለን የሚባል ነገር እንሰማ ነበር አለ። ከውሃው ከምናምኑ ባሻገር ማለት ነው። ጠቅላይ ሚኒስትሩም ደግሞ እናንተ ካገዛችሁኝ፣ ከኔ ጋር ከቆማችሁ እችን ሀገር ወደዚህ ይዘን ልንሄድ እንችላለን። ያ ነው እንግዲህ ገና ሪቨርስ ነው እኛ እየሰራ ነው ያለ ነው ማለት ነው። ይሄ ሂደት ምንድን ነው ያደረገው ያለ እንደሆነ ፖሊሲ የሚለው ነገር ቀድሞ ኢንትሮዲውስ ተደርጎ መምጣት ሳይሆን ያለው አሁን ነው እንግዲህ ፖሊሲውን ራሱ ዲስከቨር ለማድረግ። ይህንን ያስገደደው ግን የኢትዮጵያ እውነታ ነው፣ ሪያሊቲ ነው። የኢትዮጵያ እውነታ አንድ መሪ ወይም አንድ የፖለቲካ ፓርቲ ሊደርሺፕ ፕሮቫይድ ለማድረግ ይህንን የዝግጅት ጊዜ ይህንን የዝግጅት እድል አግኝቶ አይደለም የመጣው። ስለዚህ ይህንን ግንዛቤ ውስጥ ማስገባት የሚያስፈልግ ይመስለኛል። እውነት ነው ኢንስቲትዩሽን መሬቱ ላይ አለመኖሩ ከምንም በላይ ስጋት ይፈጥራል። ቅድም እንደተባለው ስሜት ነው እንግዲህ ሁሉም ነገር አንዳንዴ እዛ ጋር ይጀምራል። ን ያንን ኢንተሌክቹዋሊ ደግሞ እንዴት ነው ያንን የምንመለከተው? ን ከዛ በኋላ ከዚህ ችግርም ከሆነ ከዚህ እንዴት ነው የምንወጣው ብሎ ማሰብ ይጠይቃል። አሁን እንግዲህ ከዚህ ከኢሞሽናል ግሪቨንስን በመቆስቆስ ትግል ተካሂዷል ኢትዮጵያ ውስጥ። ወጣቱም ላይ ቢሆን ምንም ላይ ቢሆን እንዲህ ትበድልሃል፣ እንዲሆናል፣ መብትህን አታህል የሚለው ቋንቋ ማለት ነው። መብት ተወስዶብሃል፣ የኢኮኖሚ መብት፣ ማህበራዊ መብት፣ የፖለቲካ መብት ወዘተ። አሁን ይሄ ሞቢላይዝ አድርጎታል ወጣቱንም ህብረተሰቡንም። ዴን አሁን ይሄ እንግዲህ አሁን ያየነው የተወሰነ እንግዲህ የለውጥ ጅማሮ ሲመጣ ማለት ነው እንዴት ነው የሚተገበረው? መቼ ነው የሚተገበረው? በምን መልኩ ነው የሚሆነው የሚለው ጥያቄ መጣ። ለዚህ አንዱ እንግዲህ ይሄ ቅደም ተከተሉ ራሱ ናቹራል ኦርደሩን ጠብቆ ስላልመጣ አሁን እንግዲህ ደግሞ ለፖሊሲ ደፋ ቀና እየተባለ ያለበት ሁኔታ አለ። ይህን መቀበል የሚያስፈልግ ይመስለኛል። በእኔ ግምት መቀበል የሚያስፈልግ ይመስለኛል። የእኛ ሪያሊቲ ይሄ ነው። በቃ ከዛ ጋር የጀመርነው አሁን ከዛ ጋር ጀመርን። ከዚህ በኋላ እንዴት ነው በዚህ በጠቅላይ ሚኒስትሩም ይሁን በሌሎቹ የፖሊሲ አውጪዎች ዙሪያ ማህበረሰቡ እየተሰባሰበ በሙያውም ይሁን በተለያየ መልኩ ፈር ያለው የፖሊሲ መሰረት ኖሮ ይሄ የተጀመረው ጅማሬ ወደፊት እንዲገፋና እቺ አገር እንደ አገር ልትቀጥል የምትችልበትን መሰረት እንዲያስቀምጥ መሰራት ያለ እንዳርጌ። በጣም አስገራሚ ነገር ደግሞ አሁን የሰጡን እንደመር የሚለው ቃል ራሱ የተሰማው ዶክተር አብይ ወንበራቸውን ከያዙ በኋላ ነው። ሲያወዳድሩ ቅድም ትረምፕ አሜሪካ ፈርስት ያሉት ወንበሩን ከመያዛቸው በፊት ነው። እኛኛው የዝግጅት ጊዜ ነበራቸው፣ እኚኛው የዝግጅት ጊዜ አልነበራቸው።
ምን ይላሉ ዶክተር ባህሩ? ወደ ኋላ ተመልሰን ሀገራችን ባጠቃላይ ታሪካችንንም ብናይ በሀገራችን ውስጥ ስሜት ትልቅ ቦታ አለው። ኢትዮጵያ ውስጥ ብዙ ነገር የሚደረገው በስሜት ነው። ኢንቨስትመንት እንኳን ብዙ ጊዜ በስሜት ነው የሚመራው። እዚህ ሀገር ውስጥ ምክንያት ብዙ ቦታ አለው፣ ምክንያት ነው ብዙ ነገር የሚመራው የሚል ሰው ካለ ምናልባት እንግዲህ እኔ ላይ ይሆናል። ምክንያት ቦታ የለውም እዚህ ሀገር ላይ። እቺ ነገር ማሻገር ከተፈለገ እቺ ነገር ወደ ጥሩ ዲሞክራሲያዊ ሀገር በኢኮኖሚ እውነት የላቀች ሀገር ለማድረግ ከተፈለገ ምክንያት ቦታ ሊሰጠው ይገባል። ይህን ካልኩ በኋላ ወደ ለውጡ እንምጣ። አሁን ኢትዮጵያ ውስጥ ያለው ለውጥ በቀላል የሚታይ ለውጥ አይደለም። እውነት ለመናገር ያለፉት 3-4 ዓመታት የነበርንበትን ሁኔታ ካየን አሁን ያለው ለውጥ በጣም እጅግ ትልቅ ጥሩ ለውጥ ነው ማለት ይቻላል። የኢትዮጵያ ህዝብ ከአራት ወር በፊት የነበረበትን ስጋት ካየን ሀገራችን ትፈርሳለች፣ ሀገራችን ትበታተናለች፣ የህዝብ ለህዝብ እልቂት ይከሰታል ብሎ ተስፋ የቆረጠበት ሁኔታ ነበር የነበረው እና በዶክተር አብይ ምርጫ ያ ተስፋ መቁረጥ ወደ ተስፋ ተቀየረ። ጥሩ ተስፋ ተስፋ ማድረግ በራሱ ጥሩ ለውጥ ነው። ሳይኮሎጂካሊ የሆነ ነገር ይመጣል ብሎ ማመን የለውጡ 50% ነው ማለት ይቻላል። ያ ማለት ግን ብቻውን ተስፋ ማድረግ ያሻገረናል ማለት አይደለም። በተለይ ደግሞ ተስፋ ማድረግ ከቆየ ከረዘመ እንደገና ህዝቡ ተመልሶ ደግሞ ወደ ስጋት ይገባል ማለት ነው። ያ እንዳይሆን እንደተነሳው መሬት ማስያዝ ያስፈልጋል። እንደዚህ አይነት ነገር ዶክተር እንደርገ ያለው ነገር እውነት ነው። ዶክተር አብይ ተወዳድሮ አይደለም የመጣው። ፖሊሲ አቅርቦ፣ ሮድ ማፕ አቅርቦ፣ አይዲዮሎጂ አቅርቦ የሱ አይዲዮሎጂ ሻምፒዮን ሆኖ አይደለም የተመረጠው። ችግር ነው እንዲመረጥ ያደረገው። ህዝቡ ነው ገፍቶ ይሄን ለውጥ ያመጣው። ህዝቡ ነው የለውጡ ባለቤት። ህዝቡ ደግሞ እንዴት ነው የዚህ ለውጥ ባለቤት የተባለ እንደሆን ድንጋይ በመወርወር መንገድ ላይ ቆሞ ደረቱን ለጥይት በመስጠት ስንቱ ሞቶ ነው እዚህ የደረስነው እና በጣም ስሜታዊ በመሆን ይደርስ ከነበረው ጫና የመነጨ ስሜት ገፍቶ ህዝቡን መንገድ ላይ ያወጣው ያ ህዝቡን መንገድ ላይ ያወጣው ስሜት እዛው ፓርቲ ውስጥ ደግሞ ሌላ ችግር ፈጥሮ እዛው ውስጥ በተፈጠረ ፍጥጫ ነው ዶክተር አብይ እንግዲህ አማራጭ ስላል ነበር ተገፍቶ ወደ ፊት የመጣው ማለት ነው። ይሄ ሰው አስገዳጅነት አስገዳጅነት ሀገሪቱ መበታተን መፍረሷ ነው የተባለ ጊዜ ና አድን ተብሎ ያው ተገፍቶ ወደ ፊት ለፊት መጣ ማለት ነውና ይሄ ሰው ሲመጣ ጥሩ ነገር ነው ያሳየን። ስለዚህ የኢትዮጵያ ህዝብ እሱ ያሳየውን ተስፋ መደገፍ ሲባል ጥሩ ነው ብሎ ስቲከሩን ቤት ውስጥ ማለጠፍ አይደለም፣ አይለጥፍ ማለት አይደለም፣ ይለጥፍ ግን ከዛ የዘለለ ነገር ነው የሚያስፈልገው። እቺ ነገር እኛ ምን ፈልጋ ተገር እንድትሆን ምን ማድረግ እያንዳንዱ ዜጋ ላፍነት አለበት፣ እንደ ዜጋ ማሰብ አለበት። ትላንት መንገድ ላይ ወጥን ጥያቄ ስንጠይቅ የነበረው ስንጮህ የነበረው የዜግነት መብታችን ይከበርልን ነው። አንድ ዜጋ ደግሞ መብት ብቻ ሳይሆን ግዴታ ማለት ነው። ስለዚህ ግዴታችንን መወጣት መጀመር አለብን ማለት ነው። ተቋማት ተገንብቶ መሬት ላይ ካልወረደ ይሄ ብዙ ጊዜ ይባላል፣ እውነት ነው መውረድ አለበት። ግን ማን ነው የሚያወርደው? ጠቅላይ ሚኒስትሩ ብቻ ነው እንዴ? እያንዳንዳችን ኃላፊነት አለበት። በሙያችን፣ በገንዘባችን፣ በጉልበታችን ባለን ቦታ ላይ የራሳችንን አስተዋጽኦ አድርገን ህዝባችንን ከዚህ ስሜታዊነት ወደ ምክንያታዊነት እንዲሸጋገር ኢሞሽኑ ነው ማኒፑሌት ነው። በተለይ ወጣቱ ኢሞሽኑ ነው ማኒፑሌት የተደረገው። አሁን ደግሞ ኢንተሌክቱ ማኒፑሌት መደረግ አለበት። በፊት እንዲቃወም ነበር ወጣቱ የተነሳሳው፣ አሁን ደግሞ እንዲገነባ መሆን አለበት። ከሬዚስተንስ ፖለቲክስ ወደ ጎቨርናንስ ፖለቲክስ መሻገር አለበት ማለት ነው። ይሄ እንግዲህ ሀገራዊ ፕሮጀክት ነው። ይህን ሀገራዊ ፕሮጀክት በዋናነት ዶክተር አብይ ይምራው እንጂ እያንዳንዱ ዜጋ ኃላፊነት ወስዶ ሀገሩን ለመገንባት ቆርጦ መስራት አለበት። ባለሀብቱም በሀብቱ፣ ምሁራኑም በእውቀቱ ተረባርቦ የሚያስፈልገውን ነገር በመገንባት መሬት በማስያዝ ፖሊሲም፣ አሁን ለምሳሌ ፖሊሲ የለም ፖሊሲ የለውም ብለናል፣ ኃላፊነት አለበት። ፖሊሲ እንዲኖረው የተሻለ ፖሊሲ ቀርጽን የማቅረብ
ኃላፊነት አለበት። ተሹመን አይደለም እሱ መስራት ያለበት። ሁሌ አንድ ሰው ሹመት አግኝቶ የሚሰራ መምሰል የለበትም። እንደ ዜጋ አስተዋጽኦ ማድረግ መቻል አለብንና ሁላችንም ያንን ካረግነ ደግሞ የማንሻገርበት ምክንያት የለም፣ ከስሜትም የማንወጣበት ምክንያት የለም። ምክንያቱም እንደ ማንኛውም ሰው እናስባለን፣ ሪዝን እናረጋለን፣ ምክንያት ማቅረብ እንችላለን ለምናረጋቸው ነገሮች እና ወደዛ መሻገር ይቻላል ብዬ አምናለሁ። ከስሜት እንውጣ ምክንያታዊ እንሆን ትልቅ አባባል ነው። የኔ ጥያቄ ተቋም መዘርጋትና ተቋም መገንባት ይለያያሉ። ተቋም መዘርጋት የሚገባው ክፍል አለ፣ ተቋም መገንባት የሚሰጠው ኃላፊነት አለ። ተቋም መገንባቱ የህብረተሰብ ሊሆን ይችላል፣ የመዘርጋቱ የመንግስት ነው። እዚህ ላይ ምን ያህል እየተሰራ ነው ብለው ያምናሉ? ዶክተር እንዳርጌ አቶ ጆዶስ ጋር መጣለሁ። ይህን ጥያቄ እውነት ነው። አይ ቲንክ ዶክተር ብርሃኑም ይህንን ነገር ትንሽ ዳሶታል። አሁንም ደግሞ አንተ ያስቀመጥክበት አቀማመጥ ጥሩ ነው፣ ወድጄዋለሁ። አንዳንዴ ሮሉን አይደንቲፋይ ማድረግ የሚያስፈልግ ይመስለኛል። ተቃውም ስንል አንዳንድ ጊዜ ትንሽ እንዲሁ ጥቅል ሀሳብም እንዳይመስል ማለት ነው። ለምሳሌ ይቺ ሀገር ዲሞክራቲክ ስርዓት ኖሯት ወደፊት መራመድ መቻል አለባት፣ ከዚህ በኋላ አስተሳስሮ ሊያኖረን የሚችለው እሱ ነው የሚል አሳሰብ እንግዲህ በብዙዎች ዘንድ ሲነገር እንሰማለን። ይህን ዲሞክራቲክ ወይም ዲሞክራሲያዊ ስርዓት ለመገንባት የሚያስፈልጉ ተቃውሞች ምን ምንድን ናቸው ብለን ብንል ከብዙዎቹ ጥቂቱን ብናነሳ ከሚዲያ ራሱ እንጀምራለን። አንዱ ሚዲያ ነው። የምርጫ ስርዓት ልንል እንችላለን፣ ሲቪል ሶሳይቲ ልንል እንችላለን፣ የሴኪሪቲውና የፍትህ አስከባሪው አካላት ድርሻ ልንል እንችላለን፣ ወይም ገለልተኝነትና ነጻነት ልንል እንችላለን ወዘተ። ወደ አንዱ ምሳሌ እንምጣና ወደ ሚዲያው እንምጣ። መንግስት ሚዲያ ሊመሰርት አይችልም። እንደውም በአብላጫው ዲሞክራቲክ በሆኑ አገሮች መንግስት ሚዲያ ኮምፒቲሽን ውስጥም አይገባም፣ መግባትም የለበትም። ለምን ያልን እንደሆነ ሚዲያዎች ትልቁ ሚናቸው ገለልተኛ ሆነው የመንግስትን ሂደት እየገመገሙ እያዩ ጠቋሚ ሀሳብ መስጠት የሚችሉ እንዲሆኑ ነው። አንተው ደሞዝ የምትከፍለው አንተው በበጀት ያቋቋምከው ኢንስቲትዩሽን ይህንን ሚና ይጫወታል ብሎ ማሰብ መቼም ይሄ ከእውነት የራቀ ነገር ነው። መንግስት ምንድን ነው የሚያደርገው? ቅድም እንደተባለው መዘርጋትና ከዛ ደግሞ ያንን ማሳደግ ድርሻው። መንግስት ህግ ያወጣል፣ የሚዲያ ህግ ያወጣል። እነዚህን ሚዲያዎች እንዴት ሬጉሌት እንደሚያደርግ መመሪያና ደንብ ያስቀምጣል። ልክ አሁን ለምሳሌ ፍስሲ በአሜሪካን ሀገር እንዳለው ማለት ነው። ምንድን ነው ሚናው? እነዚህ ሚዲያዎች በህግ በተሰጣቸው መስመር መሄድ እንዲችሉ ሬጉሌት ያደርጋል። ከዛ ባሻገር ግን ናሁ ቴሌቪዥን ለምሳሌ አሁን ፖፑላር እየሆነ የመጣ ቴሌቪዥን ነው። ይሄ ቴሌቪዥን ጣቢያ እንደ ፕራይቬት ኢንቲቲ ገለልተኛ ሆኖ ሰዎች በነፃነት ልክ ዛሬ እዚህ እንደምናደርገው በነፃነት ሀሳባቸውን መጥተው የሚያጋሩበት፣ ሌላው ደግሞ ያንን ሰምቶ የራሱን ደግሞ የሚወስድበት የራሱን የሚጨምርበት እንዲህ አይነት የሚተችበት ገንቢ ሀሳብ የሚሰጥበት ይሆናል። ምንድን ነው የፕራይቬት ሴክተሩ አሁን ሮል እዚህ ላይ? እኔ አሁን ቲቪ ወይም ሌሎችንም ፕራይቬት ሚዲያዎችን ምሳሌ አድርገን ልንወስድ እንችላለን። የነሱ ሚና እነዚህ ኢንስቲትዩሽኖች አሁን ያልነውን ሚና መጫወት እንዲችል ብቃቱን መገንባት፣ በቴክኖሎጂ በአሰራር በእውቀት በልምድ ከሌሎችም እየተማሩ እዚህ ሀገር ውስጥ እነሱ ናቸው ይህንን የሚያሳድጉት ማለት ነው። መንግስት ምንድን ነው ሊያደርግ የሚችለው? ቅድም እንዳልኩት ህግ ያስከብራል። ይህ እነዚህ ነገሮች ወደፊት መራመድ የሚችሉበትን ነገር ፋሲሊቴት ያደርጋል። ይሄ እንግዲህ ቅድም ያልነው ነው። መንግስት እኛ ቴሌቪዥን እንዲገነባልን መፈለግ የለብንም። ዳት ኢዝ ኖት የመንግስት ድርሻ አይደለም፣ እሱ አይደለም። መንግስት ግን ሚዲያዎች ኮንስትራክቲቭሊ እንትን ኃላፊነታቸውን እንዲወጡ ትክክለኛ አምባያዝድ የሆነ ሬጉሌሽን አስቀምጦ ያንን ኢንፎርስ ማድረግ አለበት። ያንን ነው የምጠብቅበት። ከዚያ ባሻገር እነዚህ ደግሞ ወደፊት መራመድ እንዲችሉ ሊያበረታታ ይችላል። እንግዲህ ይሄ ከኢንስቲትዩሽኖች አንዱን ምሳሌ ወስደን ነው ያለው ማለት ነው። እንዲሁ ሌሎችም ኢንስቲትዩሽኖች በእርግጥ መንግስት ራሱ ሰፋ ያለ ሮል የሚኖራቸው ወይም ሌሎችም ሲቪል ሶሳይቲ አሁን እኛ ሀገር ውስጥ የምናውቀው የወጣት ፎረም፣ የሴቶች ፎረም፣ የዚህ ፎረም፣ የዛ ፎረም ማን ነው የሚያቋቁመው? መንግስት ስላሽ ፓርቲው
ፓርቲው/መንግስት ዞሮ ዞሮ ዛው ነው የሚሆነው ኖ ይሄንን ኢንስቲትዩሽን የሚያቋቁመው ኢንስቲትዩሽኑ እንዲቋቋም ምክንያት አለኝ ያለ የህብረተሰብ ክፍል ነው መሆን ያለበት መንግስት ምንድን ነው የሚያደርገው እነዚህ ኢንስቲትዩሽኖች ማለት ነው የራሳቸውን መብት ኤክሰርሳይዝ ሲያደርጉ የሌላውን መብት እንዳይጥሱ እያከበሩ መሄድ እንዲችሉ ጋይድላይንስ ማስቀመጥ ያንን አምባያስድ ሆኖ ኢንፎርስ ማድረግ ነው ይሄ መንግስት ድርሻ ነው ማለት ነው ሲቪል ሶሳይቲ ስንል እንግዲህ ብዙ አይነት ነው የስራ ማህበራት ሊሆኑ ይችላሉ የሙያ ማህበራት ሊሆኑ ይችላሉ ሰዎች በአስተሳሰብ ተሰባስበው ፎርም የሚያደርጓቸው በእድሜ ክልላቸው በፍላጎታቸው ወዘተ ኦር ተነስቶ ኢንቫይሮንመንቱ እኔ ያገር ደኑን እያጣ ነው ብሎ ማህበር ሊያቋቁም ይችላል በደኑ ዙሪያ ያለውን ፖሊሲ ጫና ለመፍጠር ጥሩ ፖሊሲ እንዲወጣ ለመክፋት እንክብካቤ እንዲደረግ ህብረተሰቡን በማስተማር ሊገባ ይችላል ማለት ነው በፖለቲካውም በሌላውም በኢኮኖሚውም እንዲሁ ማለት ነው እነዚህን ተቋሞች መንግስት እንዲያቋቁም አይደለም የምንጠብቀው መንግስት እነዚህ ተቋቋሙ ወይም ለመቋቋም እንዲችሉ ነፃነታቸው ተጠብቆ ተከብረው ወደፊት እየሰሩ መራመድ እንዲችሉ ፋሲሊቴቲንግ ሮል መንግስት ማስቀመጥ ያለ ቀድም እንዳልኩት ከዛ ደግሞ ሬጉሌት ማድረግ የራሳቸውን ነገር ኤክሰርሳይዝ ያደርጉ የሌላውን ደግሞ እንዳይጋፉ ማለት እንዲህ ያልን የመጣን እንደሆነ ኢንስቲትዩሽን በአንድ ጠቅላይ ሚኒስተር ወይም በጠቅላይ ሚኒስተሩ ካቢኔ ወይም በህግ አውጪ ወይም በፓርላመንት ወይም በሌሎች ለነዚህ ግሩፖች የተውተው ነገር አለ ይሄ እነሱ የራሳቸውን ድርሻ እንዲወጡ እንገፋለን ሌላው ግን ይሄንን ድርሻ መወጣት አለበት ይሄ እንዲሆን ግን አሁንም መልሶ ጋቨርንመንት ተከሻ ላይ የሚወድቀው ምንድነው የመንግስት ተከሻ ላይ የሚወድቀው ምንድነው መንግስት ትልቅ ይሄንን የማደላደል ፋሲሊቴት የማረግ ትልቅ ኃላፊነት ይጠበቅበታል አሁን እነዚህ ጠቅላላ ሚዲያ ላይ አፋኝ ጎች እየተባለ ስካውን ይነገራል ጥናት እየተደረገ ነው በፍጥነት እነዚህ ነገሮች ተደርገው መስተካከል አለባቸው እኔ እንደግለሰብ መንግስት ከሚዲያ መውጣት አለበት ብየናገራል እንደግለሰብ ምክንያት የለዛ ምንድነው ያልን እንደሆነ በመጀመሪያ ደረጃ ሚናውን መጫወት የሚችለው ሚዲያ ገለልተኛ ሲሆን አንተ በጀት መድበለ ደሞዝ እየከፈልከው ይሄንን ሚና ይጫወታል ብሎ ለማለት ያስቸግራል መንግስት ሚዲያ ሊኖረው ይችላል ይሆናል ግን ይሄንን አይነቱን ሚና የሚጫወት ነው ብለ አሜሪካ ነገር ለምሳሌ ኮንግረስ ሲከራከር ቀኑን ሙሉ ፕራይቬት ቴሌቪዥን እሱን ለማቀርብ ፈቃደኞች አይደሉም ለምን አሰልቺ ነው ረጅም ነው ኤር ታይማቸውን የሚያዳምጣ አገኙ ስለዚህ ምን አለው ዝም ብሎ ቀኑን ሙሉ ቴሌቪዥን ተከፍቶ ያንን ሲያስተላልፍ የሚውላል ዝም ብለን እንድንሰማ ዛሬ ኮንግረስ ምንድነው የተዋዩት ምንድነው የተጨቃጨቁት ብለን እንድናዳምጥ ከዛ ባሻገር ግን የሚዲያን ሚና በዚህ መልኩ እነዚህን ነገር እንዲጫወት ሚዲያውን ገለልተኛ ማድረግ ነፃ ማድረግ ተጠያቂ ማድረግ እነዚህ ሶስት ነገሮች መንግስት ይሄን ሚና ከተጫወተ ከኢንስቲትዩሽኖች ብለን ከዘረዘርነው አንዱን ለምሳሌ በዚህ መልኩ መገንባት ይቻላል ማለት ነው ይሄንን በማድረግ ቀደም እንደተባለው እያንዳንዱ የድርሻውን ከተወጣ ለምሳሌ ፕራይቬት ሚዲያዎች ገንዘባቸውን ሞቲቬት የሚያረጋቸው ኦፍ ኮርስ የተለያየ ፋክተር አለ አንዱ ገንዘብ ጌን ማድረግ ሊሆን ይችላል ወዘተ እነዚህን እየተገፉ ከመጡ ነፃ ከሆኑ ተጠያቂ ደግሞ ባግባቡ አምባያዝ በሆነ ሁኔታ ተጠያቂ የሆኑ ከመጡ እነዚህ ኢንስቲትዩሽን ይኖሩናል ኢትዮጵያ ውስጥ እነዚህ ኢንስቲትዩሽን ለመገንባት በፍጹም አጭር ጊዜ ነው የሚያስፈልጋቸው በጣም አጭር ጊዜ ፍላጎት ያለው ክፍል አለ እና ቲቪን ለምሳሌ እንደ ምሳሌ ማንሳት ይችላል ፍላጎት ያለው ክፍል አለ የተቸገረው ግን በዙሪያው ያጠረው ውስብስብ ያለ አስቸጋሪ ነገር ሚዲያ ሆኖ እንዳይቀጥል ያረገውን ነገር መፍታት ነው ከመንግስት ወይም ከፖሊሲ ሜከርስ ምን ተበቀው እሱን እንዲያርጉ እሷን ፐዝል ከፈቱ ደንጃቸው ሊያወጡ ይችላል ለእነኛው መልሰን ራሳችንን ተጠያቂ ልናረግ ይችላል ምን ይያረግነ ነው እንደ ሚዲያ ምን እየሰራን ነው ምን ይተበቀብናል የሚለው ነገር ሊገፋ ይችላል ማለት ስለዚህ ይሄንን መዘርጋት መገንባት የሚለውን ሐሳብ ተመርኩዤ